ተናስልኝ አርቲስት ዘለቀ ገሰሰ ነኝ። አሁን ተፈጥሮ ባለው ሁኔታ ላይ አንዳንድ ሐሳቦች ለማቅረብ ብዬ ነው። በእውነት ይሄ በሽታ ምንም መዳኒት የሌለው ስለሆነ ትልቁ የኛ ሀገር መከላከያችን መከላከል ነው። ይሄን ነገር እንዳይፈጠር ማድረግ ነው። ይሄንንም ለማድረግ ያው የእጅ ጽዳት መጠበቅ፣ የሰውነት መራራቅ ሁለቱ በጣም ትልቅ ሐሳቦች ዓለም ላይ ስለሆኑ ይሄን በማድረግ ብዙ ነፍስ እናድናለን። ላለው በህብረት በአንድነት በኢትዮጵያዊነት እናሸንፋለን።